217 ልጃገረዶች እና እናቶች ተደፍረዋል የሚል መረጃ ወጥቷል። ይሄን እንግዲህ ዞኑ ሰበሰብኩት ባለው መረጃና በህዋትስ እጅ ያለ በራብ ሰዎች መሞታቸውን ዘግበን ነበር በለጣ። አሁንም ተመሳሳይ ነገሮች እንዳሉ ነው እየሰማን ያለነው። ነገር ግን የክልሉ መንግስትም ሆነ የዞኑ አስተዳደር ይሄን እየገለጸ አይደለም። አስቸጋሪ ሁኔታዎች ውስጥ መኖራቸውን ምግበ የሚባለው የህዋት የታጣቂዎች አማሪ ከተማ ውስጥ ታጣቂዎችንና የታች የታጣቂ አመራሮችን ሰብስቦ እንደነበር መረጃ ደርሶናል። የሰበሰበበት ቦታ በርግጥ በመንግስት መዋቅር ሳይቀር ተሰክስገው የሚገኙ የሃይማኖት ግጭት ውስጥ እንድንገባ የሚፈልጉ አካላት አሉ። ሁለት ታንኮችን ዝግጁ አድርገዋል ወደዚህ ማስጠግተዋል የሚል መረጃ አለ። በተለይ ደግሞ የተጀመሩ የሰላም ሂደቶች ብለው የገለጿቸው አሉ። የተጀመረው ምን እንደሆነ እስካሁን የተገለጸ አይደለም። ደጋግመን እንደምንለው ለህዝብ የተጀመሩ የሰላም ሂደቶች ተበረታተው እንዲቀጥሉ ፍላጎቷ መሆኑን ገበያው ቆሞ ስለነበር ሰዎች ተቸግረዋል። ወደ ገበያ እየወጡ ነው። ግን ደግሞ ያው እንደተለመደው ወደ ገበያ ሲወጡ የያዙት ነገር በህዋት ታጣቂዎች እየተዘረፉ ነው የሚል መረጃ አለን። ሳ መግባታቸውን ሰምተናል። እንግዲህ ነገር ግን እስካሁን በምን ጉዳይ ላይ እየተወያዩ እንደሆነና እነማንን እንዳገኙ የወጣ መረጃ አላገኘሁም። እኛ ይሄንን ጉዳይ እንከታተላለን። ለማናቸውም ግን መነኩሳቶቹ ያመረቱትን ዘው ገዳም ውስጥ ያመረቱት የቁም እንስሳቶች ነበሩ። የእርሻ ስራ ይሰሩ ነበር መነኩሳቱ። እሱ ተዘርፎባቸዋል። በየትኛውም አርሶ አደር ቤት ምግብ ሰርቶ ለልጆች መስጠት፣ አዝመራ ይዞ በጎተራ ማስቀመጥ ወይም ደግሞ ሌላ የሚበላ ነገር እንዳይኖር ቤት ለቤት እየገቡ ነው እየዘረፉ ያሉት። ያው ጭስ በሚጨስበት ቤት በሙሉ ነው እንግዲህ ይገባሉ የተባለው። ልክ ይህንን ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እንሆ ጀምሯል። መረጃዎቻችን ይዘናል። መረጃዎችን ከኢትዮ ኒውስ ነጻ አንደበት ዝግጅት ጋር በመቆየት እንድትከታተሉ የምንጋብዘው በለጠ ካሳና በላይ ማናየንን። አብራችሁን ቆዩ፣ ወደ መረጃዎቻችን እናልፋለን። በለጠ እንዴት አደርክ? መረጃዎቻችን አቅርብልን። ምናልባት በኋላ ላይም እኔ ጋር ያሉ መረጃዎችን መለሳለሁ። መልካም በላይ፣ መረጃዎችን እንግዲህ ከራያም ከአዳርቃይም አካባቢ በተለይ ከግንባር አካባቢ የህወሓት ወታደራዊ እንቅስቃሴ የተመለከቱ መረጃዎችን ይዣለሁ። ሪፖርቶችም ወጥተዋል። በተለይ ህወሓት ወረራ ባደረገባቸው የአማራ ክልል ዞኖች የደረሰው ሰብአዊ ጉዳት ሪፖርት መውጣት ጀምሯል። እሱንም ይዣለሁ። አንዳንዶቹ ሪፖርቶች አስደንጋጭ ናቸው። እስኪ አዳርቃይ አካባቢ ያለውን መረጃ በማቅረብ ጀምራለሁ። በላይ አዳርቃይ ትላንትና ምግበ የሚባለው የህወሓት የታጣቂዎች አማሪ ከተማ ውስጥ ታጣቂዎችንና የታች የታጣቂ አመራሮችን ሰብስቦ እንደነበር መረጃ ደርሶናል። የሰበሰበበት ቦታ በርግጥ አልተገለጸም፣ ግን አሁንም አዳርቃይ አካባቢ እንዳለ ተገልጿል። ይሄ አዳርቃይ አካባቢ የመጣ መረጃ ነው። ከዛ ውጭ ዛሬም ከሽሬ አቅጣጫ ወደ አዳርቃይ በርካታ ታጣቂ እያሻገሩ መሆናቸውን ነው እየሰማ ነው። እንደውም ሌሊት በመኪና እያጓጓዙ ነው፣ ቀን ቀን ግን በእግር መኪኖችን እያቆሙ በእግር ነው የሚሸኟቸው የሚል መረጃ ወጥቷል። አሁንም እንግዲህ በርካታ ታጣቂ ከሽሬ ተከዜን እያሻገሩ ወደዚህ ወደ ጠለምትና አዳርቃይ እያመጡ ነው ብለዋል። ዛሬ ቅዳሜ ነው እንግዲህ መረጃ እየሰጠን ባለንበት ጊዜ ቅዳሜ በመሆኑ አዳርቃይ ያው ትልቅ ገበያ ነበረ። ብዙ ለበርካታ ጊዜያት ገበያው ቆሞ ስለነበር ሰዎች ተቸግረዋል። ወደ ገበያ እየወጡ ነው። ግን ደግሞ ያው እንደተለመደው ወደ ገበያ ሲወጡ የያዙትን ነገር በህዋት ታጣቂዎች እየተዘረፉ ነው የሚል መረጃ አለን። አሁንም ኬላዎቹ ላይ ወደ ከተማ መግቢያ ኬላዎች ላይ ፍተሻ እያደረጉ ነው የህዋት ታጣቂዎች። ከተለያየ ገጠር አካባቢ የሚመጡ አርሶ አደሮች ለገበያ ፍተሻ እየተደረገባቸው ነው፣ የያዙትንም እየተነጠቁ ነው የሚል መረጃ ነው የደረሰን። እንግዲህ አዳርቃይ አካባቢ ያለው ነገር ይህንን ሲመስል፣ ያው ከአዳርቃይ ከተለያዩ ቀበሌዎች ወደ ጠለምትም ወደዚህ ወደ ጃናሞራ አቅጣጫም በገጠር አካባቢ መንገዶችን እየሰሩ ነው የሚለው መረጃ አሁንም አብሮ እየመጣ ነው ማለት ነው። አዳርቃይ አካባቢ ይህንን ሲመስል፣ ወደ ታች ወደ ዋልድባ ስንወርድ ዋልድባ አካባቢ መነኩሳቱ በከፍተኛ ሁኔታ ለረሃብ ተጋልጠዋል የሚል መረጃ ወጥቷል። በላይ ይህንን የአባ ኢየሱስ ገብረ ኪዳን ናቸው ያደረሱን።
መነኩሳቶቹ ያመረቱትን እዛው ገዳም ውስጥ ያመረቱት የቁም እንስሳቶች ነበሩ። የእርሻ ስራ ይሰሩ ነበር መነኩሳቱ። እሱ ተዘርፎባቸዋል። ከሌላ ቦታም ደግሞ ከመመናን ድጋፍና እርዳታ እንዳይገባላቸው ደግሞ መንገዶቹ ተዘግተዋል። አልፎ አልፎም የህወሓት ታጣቂዎች እየገቡ ደግሞ ፍተሻ ያደረጉ እየወሰዱባቸው ስለሆነ በጣም ተቸግረዋል ብለዋል። አሁን እንግዲህ ስለዚህ ገዳም ውስጥ ከፍተኛ የሆነ የረሃብ አደጋ ዣባል ብለውናል። ብዙዎቹ መነኩሳትም በዚህ ምክንያት እየተሰደዱ ነው። በተለይ ወደ መዘጋ ወልቃይት አቅጣጫ ባለው በኩል በዛ በኩል ነው እንግዲህ ብቸኛዋ የእንቅስቃሴ ነጻነት ያላት አካባቢ፣ በዛ እየተንቀሳቀሱ ነው። ዋናውን ገዳም ተወለዛ ለመሰደድ ተገደዋል ብለዋል። እንግዲህ ያው ወልድባ አካባቢ ያለው ነገር ከእለት ወደ እለት እየተባባሰ መጥቷል ብለዋል። በዚህ ዙሪያ እንግዲህ ዝርዝር መረጃ ወደፊት ይኖረናል በላይ እንደየ ሁኔታዎቹ። ከዚህ ወደ ራያ አካባቢ ስንመለስ ዛሬም በራያ ግንባር ላይ ሰፊ የሆነ ወታደራዊ ዝግጅት እያደረገ መሆኑን ነው ህወሓት መረጃዎቹ የሚያሳዩት። ትላንትና በበርካታ አካባቢዎች ምሽግ ቁፋሮ በአዲስ ምሽግ እየቆፈሩ ምሽጎቹንም በአፈርና በእንጨት እየደለደሉ ውስጣቸውን በዋሻ ቅርጽ እየሰሩ ነው የሚል መረጃ አቅርበን ነበረ። በተለይ ከሰሌም በር እስከ ኮባ ድረስ ምሽግ በሰፊው እየሰሩና ምሽግ የመስራት ስራ ተጠናክሮ ቀጥሏል። በርካታ ታጣቂዎችም ወደ አካባቢው ያስጠጉ ነው የሚል መረጃ ነበረ። በዛሬው መረጃ ደግሞ በተለይ ዲማ ጊዮርጊስ የሹማይ በርሄ ተብሎ የሚጠራው ትምህርት ቤት ላይ ሁለት ታንኮችን ዝግጁ አድርገዋል፣ ወደዚህም አስጠግተዋል የሚል መረጃ አለ። በዛው ትይዩም መረዋና ዶጊያት ተብሎ የሚጠራው አቅጣጫ ላይም በርካታ ታጣቂ እያስጠጉ ነው የሚል መረጃ ደርሷል። እንግዲህ ትላንትና ከዚህ ግንባር ላይ ካስቀመጧቸው ባሻገር ከአለማጣ ከተማ ወደ መሆኒ በሚወስደው መንገድ ላይ ጓሎጆ ተብሎ የሚጠራው አካባቢ ላይ በርካታ ከባድ የጦር መሳሪያዎቻቸውን አከማችተዋል የሚል መረጃ አውጥተን ነበር። ዛሬ ደግሞ በዚህ በዲማ ጊዮርጊስ በኩል ሁለት ታንኮችን ሹማይ በርሄ ትምህርት ቤት አካባቢ አስጠግተው ወድረው አቁመዋል የሚል መረጃ ደርሷል። ሌላው ምንድን ነው፣ እዛ አካባቢ በሰዎችን መግደል፣ ሀብት መዝረፍ፣ ቤቶችን ማቃጠል በተጨማሪ ዛሬ ደግሞ ልክ ሌላ ቦታ እስካሁን ያደርጉት እንደነበረው የአካባቢ ማህበረሰብ ብዙ ጊዜ ለብሶት የሚንቀሳቀሰውን ሽርጥ ወደዛ ወደ ራያና አፋር አካባቢ ያው ሽርጥ ይዘወተራል። ሽርጥ ከየአካባቢው ሰው እየቀሙ ነው የሚል መረጃ ደርሷል። ምናልባት ይህ ሌላ አካባቢ በተለይ ሰሜን ወሎ ደጋማ አካባቢ ላይ በነበረው የወረራ ጊዜ እንደታዘብ ነው እና መረጃዎች እንደጠቆሙን የአካባቢው ማህበረሰብ አለባበስ ለመመሳሰል ይጠቀሙበታል። ይህንን በተለይ ጋሸን አካባቢ የአካባቢው ማህበረሰብ አለባበስም እሱን ያደርጉ እንደነበረ አስተውልናል በላይ። አሁን ደግሞ ሽርጥ ከአካባቢው ሰው እየቀሙ ነው የሚል ነገር አለ። ያው ሌላም ቦታ ያደርጉት እንደነበረ አሁንም እዛ አካባቢ በየትኛውም አርሶ አደር ቤት ምግብ ሰርቶ ለልጆች መስጠት፣ አዝመራ ይዞ በጎተራ ማስቀመጥ ወይም ደግሞ ሌላ የሚበላ ነገር እንዳይኖር ቤት ለቤት እየገቡ ነው እየዘረፉ ያሉት። ያው ጭስ በሚጨስበት ቤት በሙሉ ነው እንግዲህ ይገባሉ የተባለው። ልክ ይህንን ክረምት ላይ በተለይ ዋድላ አካባቢ የነበረ ክስተት ነው። አሁንም እዛ አካባቢ ይሄ ነው እየሆነ ያለው የሚል ነገር አለ። እንግዲህ ተገማች የሆነው ነገር ምንድን ነው? ህወሓት አሁን ታጣቂዎቹን መመገብ አልቻለም። የምግብ አቅርቦትም ያው በርካታ ታጣቂዎችን ቢያሰልፍም ከወታደር ሎጂስቲክ አንጻር ከፍተኛ የሆነ ጥረት እንዳለበት ግን ያው መላምቶችም ተጨባጭ መረጃዎችም አሉ። የግንባር መረጃዎች እነዚህን ሲመስሉ በላይ እንግዲህ ሪፖርቶች ምን ይላሉ ወደሚለው ስንሄድ ትላንትና ደቡብ ወሎ አካባቢ አንድ ግርድፍ የሆነ መረጃ ወጥቷል። በእርግጥ በሰነድ ደረጃ አይደለም። 217 ልጃገረዶች እና እናቶች ተደፍረዋል የሚል መረጃ ወጥቷል። ይህን እንግዲህ ዞኑ ሰበሰብኩት ባለው መረጃ እና ፈቃደኛ ሆነው እኔ ተደፍሬያለሁ ብለው ያመለከቱ ሰዎች ናቸው። እነዚህ 217 ሰዎች 217 ሴቶች ተደፍረዋል ይላል መረጃው። የእድሜ ገደባቸውን የህወሓቱ አካባቢ በነበረበት ማለት ነው። በህወሓት ወረራ ምክንያት ህወሓቱ ታጣቂዎች ናቸው ይህንን የፈጸሙት ማለት ነው።
ህወሓት እንግዲህ ደቡብ ወሎ አካባቢ ከሁለት ወራት በላይ ቆይቷል። በዛ ጊዜ ውስጥ 217 ልጃገረዶችና እናቶች ተደፍረዋል። የድሜ ክልላቸውን ስንመለከት ዝቅተኛው 8 አመት ከፍተኛው 60 አመት ነው። በድሜ እንግዲህ አዛውንት እናቶች እና ከ10 አመታት ያሉ ህጻናት ጭምር ናቸው የተደፈሩት። ይሄ ቁጥር ትክክለኛው ሪፖርት አይደለም ብለዋል። በላይ ለዞኑ አስተዳዳሪ ለዶክተር አብዱ ደውዬ ነበር። ይሄ ቁጥር እነዚህ ተደፍረናል ያመኑት ብቻ ናቸው የህክምና አገልግሎት ያስፈልገናል ያሉት ናቸው እንጂ መደፈራቸውን በማህበረሰቡ ውስጥ ደግሞ ፍራት ወይም ደግሞ ስጋት ውግዘትን በመፍራት ደግሞ ያላጋለጡት ደግሞ ከዚህ ጥፍ ሊሆን እንደሚችል ነው ጥናቱን እየሄዱበት ነው። የስነ ልቦና ባለሙያዎችም ሆስፒታሎችም ይህን አገልግሎት እንዲሰጡ የሚል መረጃ ወጥቷል። በዛው ትይዩ ደግሞ ምንም አይነት የጦርነት ተሳትፎ ሳይኖራቸው በቤታቸው ውስጥ የተገደሉት ንጹሃን ደግሞ 548 ናቸው ተብሏል። 548 ንጹሃን በቤታቸው ውስጥ እንደተቀመጡ የተገደሉ ናቸው። ይሄም ግድያው ከ6 ወር ህፃን እስከ 72 አመት አዛውንቶች ድረስ ያሉት ነው የሚያመለክተው ብሏል። እንግዲህ የ6 ወር ህፃን ጭምር በዚህ ጦርነት እንደተገደለ ነው ዶክተር አብዱ የነገሩን። በላይ ከዚህ ጋር በተያያዘ እንደምታስተውሰው ደቡብ ጎንደር 142 ሰዎች በ7 ቀን በህዋት ወረዳ በነሐሴ ላይ መገደላቸው ተገልጿል። ሰሜን ጎንደር እስካሁን ይሄ ሰሜን ጎንደር 2 ወረዳዎች ነው ዳባትና ደባርቅም ብቻ የተመለከተ ነው። በላይ ገና አዳርቃይን ጠለምትን ያላካተተ መረጃ አለ። 191 ሰዎች ተገድለዋል የሚል መረጃ ወጥቷል። ሰሜን ሸዋ አካባቢ የደረሰው ሰብአዊና ቁሳዊ ውድመት ማክሰኞ የተጠቃለለ ሪፖርት ይወጣል ተብሏል። በላይ እንግዲህ የፊታችን ማክሰኞ ማለት ነው። አሁን ግን ዘም አካባቢ በርካታ ሰዎች መደፈራቸውና መገደላቸውን ኢትዮ ኒውስን በወቅቱ ዘግቦ ነበር። በተለይ ይሄ የለን ተብሎ የሚጠራው ቀወት ወረዳ ውስጥ የለን ተብሎ የሚጠራው ቀበሌ የጅምላ ግድያ ጭምር በአንድ ቀን እስከ 20 የሚደርሱ ሰዎች የተገደሉበት መኖሩን እናስታውሳለን። ይሄ ሁሉ ተጠቃሎ ሰሜን ሸዋ ውስጥ የደረሰው ሰብአዊና ቁሳዊ ጉዳት ማክሰኞ ሪፖርት ይወጣል ተብሏል። እሱን ተከታትለን እናቀርባለን። እንግዲህ ሰሜን ወሎና ዋጋ አካባቢ ደግሞ የደረሰው ጉዳት ምንድን ነው የሚለውን ደግሞ ያው እየጠበቅ ነው። በእርግጥ ሰሜን ወሎ ወደ መደበኛ ስራ ገና ዞኑን በሙሉ በሙሉ አልተመለሰም። ከነበረው አጠቃላይ ችግር አንጻር እንግዲህ ወልዲያ ዩኒቨርሲቲም ቶሎ ስራ ጀምሮ ይሄንን ለልክ ሌላ አካባቢ እንደተደረገው የማጥናትና መረጃ መሰብሰብ ኃላፊነቱን ይወጣል ብለን ተስፋ እናደርጋለን። እንግዲህ ሰሜን ወሎ አሁን ያለ ማጣንና የኮረምን የራያን አካባቢዎች ስንመለከት የሰፋ ጉዳትና ይኖራል። ዋግም ተመሳሳይ ነው። እንግዲህ በእኔ በኩል ለዚህ ሰዓት ያሉ መረጃዎች እነዚህ ናቸው። በላይ በለጣ አመሰግናለሁኝ። ያው አሁን ካነሳሁ ይቅርታ በላይ የአፋርን መረጃዎች ልጨምርና ልውጣ። አፋር አካባቢ በሁለት ግንባሮች ዛሬም የተጠናከረ እና የመጠነ ሰፊ ሊባል የሚል ዝግጅት እያደረገ ነው የህወሓት የሚል መረጃ ወጥቷል። በላይ አንዱ የአባላ ተብሎ የሚጠራው አካባቢ ነው። በተለይ አባላ ተብሎ በሚጠራው ግንባር አላ ተብላ የምትጠራው ቦታ ላይ አሁንም የህወሓት ታጣቂዎች ከከባድ መሳሪያዎች ጋር ዝግጅት እያደረጉ መሆኑ ሲገለጽ፣ መጋሌ በሚባለው አካባቢ አሁን ወረራ አድርገዋል። በዚህ አካባቢ በጣም ብዙ ሰው ስለልን አርብቶ አደሮቹ ራቅ ብለው ስለሚኖሩ በሰው ላይ ጉዳት አልደረሰም። ግን መጋሌ የሚባለው የአፋር ወረዳ አሁን ህወሓት ወረራ እየፈጸመበት ነው። በሁለት ግንባሮች ነው። የላይኛው በተለይ አባላ ተብሎ የሚጠራው ይሄ ከአፋር በተለይ ከጅቡቲ አፋር ወደ መቀሌ የሚወስደው መንገድ የሚገኝበት ቦታ በመሆኑ ወደ ትግራይ የሚሄደው የእርዳታ አገልግሎትም በህወሓት ወረራ ምክንያት እየተስተጓጎለ መሆኑንም በኢትዮጵያ የእርዳታና የአደጋ መከላከል ኮሚሽን ባለስልጣናት እየገለጹ ነው። ዓለም አቀፍ ተቋማትም በዚሁ ልክ እየተረዱት መሆኑን ነው እየሰማ ነው። በላይ በድጋሚ አመሰግናለሁ በለጠ። ያው ቅድም ያልኩት የነበረው የጉዳት መጠን ሪፖርትን በተመለከተ የተለያዩ ቡድኖች መዋቀራቸውን ከዚህ በፊት ጠቅሰን ነበረ። የወንጀል ጉዳዮችን የሚመረምር በፍትህ ሚኒስቴር የሚመራ እንዲሁም ደግሞ የጉዳት መጠንን በተመለከተ በአማራ ክልል ፕላን ኮሚሽንም በሌሎች መስሪያ ቤቶችም እንደዚሁ የተናጠል የዩኒቨርሲቲዎችና የዞኖች ሪፖርቶች እንዳሉ ሆኖ በተጠቃለለ መልኩ ደግሞ በፌዴራልና በክልል ደረጃ ያሉ ተቋማት ይህንን ሪፖርት እንደሚያወጡ ይጠበቃል። ጥናት እንደሚያደርጉ
ቡድኖችም ወደ የቦታዎቹ እንደተሰማሩ ከዚህ በፊት ወደ አፋርና ወደ አማራ ክልል የተመሰማሩ ቡድኖችን ጠቅሰን ነበር። ለምሳሌ ጠቅላይ አቃቤ ሕግ እና ፌደራል ፖሊስ ከሌሎች የጸጥታ አካላት ጋር በመቀናጀት 11 ያህል ቡድኖች መሰማራታቸውንም እንደዚሁ አንስተን ነበር። ስለዚህ የወንጀል ድርጊቱም የንብረት ውድመቱ አጠቃላይ የተጠቃለለ ሪፖርት ይወጣል ብለን ነው ተስፋ የምናደርገው። እንዳልከው ደግሞ በየዞኑና በየትምህርት ተቋማቱም ደግሞ በተናጠል መውጣቱም ያኛውን አጋዥ ሊሆን ይችላል፣ እየተከታተልን እናቀርባለን። ከዚሁ ጋር በተገናኘ እንዳልኩ የበርገሌና ሌሎች አካባቢዎች ዋገምራ ዞን በህወሓት እጅ እያለ በረሃብ ሰዎች መሞታቸውን ዘግበን ነበረ። በለጠ አሁንም ተመሳሳይ ነገሮች እንዳሉ ነው እየሰማን ያለ ነው። ነገር ግን የክልሉ መንግስትም ሆነ የዞኑ አስተዳደር ይህን እየገለጸ አይደለም። አስቸጋሪ ሁኔታዎች ውስጥ መኖራቸውን ብዙዎች ንጹሐን ግን መረጃዎች እየወጡ ነው እና ይህን በተመለከተ አሁን እንደ ማሳሰቢያ የክልሉ መንግስትም ሆነ የዞኑ አስተዳደር ይህን ጉዳይ በደንብ ማሳወቅ አለበት። የዞኑ ምክትል አስተዳዳሪ አቶ ተስፋዬ ገብሬ ለሚዲያዎች የገለጹትን እያተመለከትኩ ነበረ። ሁለት ዞኖች ሙሉ በሙሉ በህወሓት ስር ናቸው። አሁን ማለት የሁለት ወረዳዎች አበርገሌና ጻግብጅ። ከዚህ በተጨማሪ በዝቋላ ወረዳም አንድ ቀበሌ እንዲሁ በህወሓት ቁጥጥር ስር ይገኛል ብለዋል። እኒህን የገለጹት እንግዲህ የዞኑ ምክትል አስተዳዳሪ አቶ ተስፋዬ ገብሬ ናቸው። በህወሓት ስር ቀደም ሲል በነበሩ አካባቢዎች ሰዎች በረሃብ እየሞቱ ነው የሚለውን መረጃ ይዘን አሁን ድረስ በህወሓት ስር ባሉ ወረዳዎች ደግሞ ንጹሐን እንደምን እንዳሉ መገመት ይቻላል እና ከሰብአዊ እርዳታ አንጻርም ጉዳዩም በደንብ መከታተልና ምናልባትም የወታደራዊ ባለሙያዎችም ንጹሐንን ከመታደግ አንጻር አካባቢዎቹን በደንብ እንደገና መቃኘት ያስፈልጋል። በህወሓት ስር ያሉ ወረዳዎች አሁን በርካታ ናቸው ማለት ነው። በዚህ አይነት የራያ አካባቢ የሰሜን ጎንደር አካባቢንም ከዚሁ ከዋግምራ ጋር ስናቀናቸው ማለት ነው። መቼና እስከ መቼ ነው የሚጠበቀው የሚለውን ከንጹሐን ጋር በማቀናጀት ማየት ያስፈልጋል። ወደ ሌሎች መረጃዎቹ ስንሄድ በለጠ ትናንትና የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የወይ ብለውን ክስተት በተመለከተ መግለጫ ወጥቶ ነበርና በመግለጫው የጠቀሳቸውን ጉዳዮች በአጭሩ ለማንሳት ያክል አንደኛ የኦሮሚያ ፖሊስ የኦሮሚያ ክልል ፖሊስ በጉዳዩ ላይ እንደነበረበት የሚያሳይ ነው ያወጣው። የኦሮሚያ ጸጥታ አካላት ይላል ወይም ደግሞ የኦሮሚያ ፖሊስ አረንጓዴ፣ ቢጫ፣ ቀይ ታቦት አጅቦ በሚሄዱት ማለት ነው አረንጓዴ፣ ቢጫ፣ ቀይ ምልክት ያለበት ግንባር ላይ የሚታሰር በትንሹ የሚታሰር አለ ጸጉራቸው አካባቢ ሴቶችም በወንዶችም እንደዚሁ ግንባር ላይ የሚታሰር እጅ ላይ የሚደረግ በትንሹ እጃቸው ላይ የሚያደርጉት የሴቶች ሀገር ባህል ቀሚስ ላይ ያለ እነዚህ አረንጓዴ፣ ቢጫ፣ ቀይ ያለባቸው ማለት ነው። እንግዲህ ቀሚስ ጋር አብሮ የልብስ አካል ነው የሚሆነው። እንዲሁም ደግሞ ከበሮ ላይ እና ሌሎች የበዓሉ መገልገያ ቁሳቁሶች ላይ የተደረጉ ምልክቶችን ካልወሰድን በሚል ነው ጉዳዩ የተከሰተው ይላል እና ይሄ ነው ጉዳዩን ያባባሰው ይላል። ስለዚህ የችግሩ ምንጭ ከዚሁ ጋር የተገናኘ ስለመሆኑ ኢዜማ በመግለጫው ላይ በደንብ አድርጎ ነው የገለጸው። ከዚህም ባሻገር ደግሞ ጉዳዩ ከአሁን በፊትም ተደጋጋሚ ነገሮች እየተከሰቱ ስለነበረ ከዚህ አንጻር የነበረው ተጠያቂነትም ዝቅተኛ መሆኑን ያነሳና በመንግስት መዋቅር ሳይቀር ተሰግስገው የሚገኙ የሃይማኖት ግጭት ውስጥ እንድንገባ የሚፈልጉ አካላት አሉ። ይህንን መንግስት በትክክል ለይቶ አውጥቶ እርምጃ መውሰድ እንዳለበትና ተጠያቂነት መስፈን እንዳለበትም ኢዜማ በመግለጫው ላይ አስታውቋል ማለት ነው። ይሄ ዘርዘር ያሉ ነጥቦች ያሉበት ነው ከምልክቶች ጋር በተገናኘ። በተለይ ሌላኛው መረጃ የውጭ ግንኙነትን የሚመለከት ነው። በለጠ የእንግሊዝ መንግስት የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ አዲስ አበባ ነው ሰንብተው የሄዱት። አዲስ አበባ የነበራቸው ቆይታም ጠቅላይ ሚኒስትር አብይ አህመድን ጨምሮ የውጭ ጉዳይ መስሪያ ቤት ዋና ኃላፊዎች ሚኒስትር ደመቀ መኮንንና የሚኒስትር ዴታ ሬድዋን ሁሴንን እንዲሁም ደግሞ የገንዘብ ሚኒስትር አህመድ ሺዴን አግኝቶ አነጋግረዋቸዋል። አዲስ አበባ በቆዩ ጊዜ በዚህ ጊዜም የፖለቲካ አመራሮች መፈታታቸውንና የሀገራዊ ምክክር ኮሚሽን ጅማሮውን የሚበረታታ መሆኑን ጠቅሰው በተለይ ደግሞ የተጀመሩ የሰላም ሂደቶች ብለው የገለጿቸው አሉ።
የተጀመረው ምን እንደሆነ እስካሁን የተገለጸ አይደለም። ድጋግመን እንደምንለው ለህዝብ የተጀመሩ የሰላም ሂደቶች ተበረታተው እንዲቀጥሉ ፍላጎቷ መሆኑን እንግሊዝ ፍላጎቷ መሆኑንም እንደገለጹላቸው ይፋ አድርገዋል። ትናንት ነው በኢትዮጵያ የነበራቸውን ቆይታ አጠናቀው የተመለሱት እኒህ የአፍሪካ ጉዳዮች ሚኒስትር የእንግሊዝ ማለት ነው። ከዚሁ ጋር በተገናኘ ከዲፕሎማሲ ሳንወጣ ባለፈው የአሜሪካ የቀጠናው ልዩ መልእክተኛ አዲሱ ማለት ነው ዴቪድ ሳተርፊልድ ወደ አዲስ አበባ እንደሚመጡ እያነሳን ነበረ። አዲስ አበባ መግባታቸውን ሰምተናል እንግዲህ። ነገር ግን እስካሁን በምን ጉዳይ ላይ እየተወያዩ እንደሆኑና እነማንን እንዳገኙ የወጣ መረጃ አላገኘሁም። እኛ ይህንን ጉዳይ እንከታተላለን። ለማናቸውም ግን በቀደመው በአፍሪካ ልዑክ ልዩ መልእክተኛ የተጀመሩ ጉዳዮችን ስናስተውል የመጨረሻ አዲስ አበባ ደርሶ ሲመለሱ ነው እስረኞች የተፈቱት። አንዳንድ የሚታዩ እርምጃዎች ተወስደው እንደነበር እናስታውሳለን። ከዛ ጋር የተገናኘ ነበር ወይ አልነበረም ወይ ሌላ ጉዳይ ነው። ያንን የሚያስቀጥልና ጉዳዩን የበለጠ ወደፊት ከሰላም ጋር በተገናኘ ፖለቲካዊና ዲፕሎማሲያዊ መፍትሄ እንዲያገኝ መጫን ወይም ደግሞ ግፊት ማድረግ እንደሆነ ነው የአሜሪካ ፍላጎት የተጠቀሰ ያለው። ከዚሁ ጋር በተገናኘ መረጃዎችን እንከታተላለን። በለጠ እነዚሁ ናቸው በጥቅሉ ያሉ መረጃዎች። በድጋሚ በጣም አመሰግናለሁ የተከበራችሁ ተመልካቾቻችን። ነጻ አንደበት የመረጃ ዝግጅታችን ይህን ይመስላል። ሌሎች መረጃዎችን ይዘን እስከምንገናኝ መልካም ጊዜ ይሆንላችሁ።